lesson 6 ነው ይሆናል። ስድስተኛው የመማማሪያ ርዕሳችን ነው ማለት ነው። ኦኬ ሶ በዚህ lesson ስር የምንማማረው basic operations on whole numbers የሚል ነው። ስለዚህ መሰረታዊ የሂሳብ ስሌቶች አሉ። እንደምታቋቸው መሰረታዊ የሂሳብ ስሌቶች አራት ናቸው። እነሱም መደመር፣ መቀነስ፣ ማባዛት እና ማካፈል የምንላቸው ናቸው። እነዚህ አራቶቹ መሰረታዊ የሂሳብ ስሌቶች። ስለዚህ እነዚህን አራቶቹን የሂሳብ ስሌቶች ሙሉ ቁጥሮች ላይ እንዴት እንተገብራቸዋለን? ማለትም ሙሉ ቁጥሮችን እንዴት እንደምራለን? ሙሉ ቁጥሮችን እንዴት እንቀንሳለን? እንዴት እናካፍላለን? እንዴት እናባዛቸዋለን? then በእያንዳንዱ የሂሳብ ስሌቶቹ ስር ምን ነጥቦችን ማስተዋወስ አለብን? ምን ነጥቦችን መያዝ አለብን የሚለውን ይሆናል ማለት ነው። ኦኬ ሶ የመዋየርሳችን basic operations basic operation on whole numbers እዚ ላይ ነው ማለት ነው እንማማረው። ኦኬ ሶ በዚህ ስር የመጀመሪያ የመማማሪያ ርዕሳችን የሚሆነው የመጀመሪያው ኦፕሬሽናችን የሚሆነው ወይም ደግሞ የሂሳብ ስሌታችን የሚሆነው አዲሽን ይሆናል ማለት ነው። ሶ addition on whole numbers የሚለው እንማማርበታለን። ሶ addition on whole numbers okay so this sir addition on whole numbers በምንልበት ጊዜ ሙሉ ቁጥሮችን እንዴት እንደምራለን ነው። ሙሉ ቁጥሮችን ስንደምር ምን ነገሮችን መመልከት አለብን? ምን ነጥቦች አሉ የሚሉትን ነገሮች እንመለከታለን። ስለዚህ መጀመሪያ addition on whole number ወይም ሙሉ ቁጥሮችን ስንደምር ይሄ ሙሉ ቁጥሮችን በምንደምርበት ጊዜ ምንድነው የሚሰጠን ጥቅም የሚለውን እንደ መለያ ነጥብ እንወስዳለን ማለት ነው። so addition on whole numbers ባጭሩ it used to obtain the sum or total result of two or more whole numbers okay ስለዚህ addition ወይም ደግሞ የመደመር የሂሳብ ስሌትን ስንመለከተው አብዛኛው የሚሰጠን ጥቅም ምንድነው? የተለያዩ ሙሉ ቁጥሮችን ከዚህ በፊት እንዳየነው ከዜሮ የሚጀምሩ የማንኛውም ዲጂት ያላቸው ከዜሮ የሚጀምሩ ኔጌቲቭ ቁጥሮችን የማያካትት እንዲሁም ክፍልፋይ ቁጥሮችን የማያካትት ሙሉ ቁጥር ናቸው ብለን እንደተማማርነው እነዚህን ሙሉ ቁጥሮች ለመደመርና ጠቅላላ ድምራቸውን ወይ ደግሞ ሂሳባቸውን ለማወቅ ይጠቅመናል ማለት ነው። ስለዚህ to sum up or to find the total result ምን ይጠቅመናል ማለት ነው? addition ወይ ደግሞ የመደመር የሂሳብ ስሌት ይጠቅመናል ማለት ነው። ነገር ግን እነዚህን ሙሉ ቁጥሮች ስንደምራቸው መጠንቀቅ ያለብን ነገር ሁለተኛው ምንድነው? ቁጥሮችን ስንደምር ሙሉ ቁጥሮችን ስንደምር ማለት ነው ያንዳንዱ በየቁጥር ቤታቸው መደርደር መቻል አለብን ማለት ነው። so በዚህ መልኩ መረዳት እንችላለን። here the numbers
The numbers which are going to be added, which are going to be added, which are going to be added, must add respective to their place value ስለዚህ የምንደምራቸው ቁጥሮች መጠንቀቅ ያለብን ምንድነው ባላቸው የቁጥር ቤት መሰረት ነው ማለት ነው ለምሳሌ የአንድ ቤትን ከአንድ ቤት ጋር ነው መደመር ያለብን የሁለት ቤትን ከ10 ቤትን ከ10 ቤት ቁጥር ጋር ነው መደመር ያለብን የመቶ ቤትንም ከመቶ ቤት ጋር ነው የሺ ቤትንም እንደዛው የአስር ሺ ቤት የመቶ ሺ ቤት እስከ ሚሊየን ቤት ባለፈው እንዳየናቸው እነዚህን መጠንቀቅ መቻል አለብን ማለት ነው ስለዚህ በዚህ መልኩ የተለያዩ ሙሉ ቁጥሮችን በቀላሉ ደምረን ጠቅላላ ድምራቸውን ወይም ደግሞ ሰሜሽናቸውን ማግኘት እንችላለን ማለት ነው ኦኬ ሶ ስለዚህ ይሄ addition on whole numbers ወይም ደግሞ የመደመር መሰረታዊ የሂሳብ ስሌትን ስንመለከተው ሁለት ቁጥሮች ቢኖሩን ኤና ቢ የተባሉ ማለት ነው እነዛን ስንደምራቸው ሌላ ሙሉ ቁጥር ሲ የተባለ ቢሰጠን ኤና ቢ ምን ይባላሉ ሲስ ድምራቸው ወይም ሪዛልታቸው ምን ይባላል የሚለውን አጠቃላይ መግለጫውን በዚህ መልኩ ማስቀመጥ እንችላለን so እንደ ሶስተኛ ነጥብ therefore in adding two numbers in adding in adding two numbers a and b እና ቢ የተባሉ ሙሉ ቁጥሮችን ብንደምር ነው እነዚህ እና ቢ ምንድነው የሚባሉት which are called addends ይባላሉ addends በሚለው እንለያቸዋለን which are called addends then which are called addends they give gives a result c in bisatun which is called c min ibaral demo sum enlawalen wutetu weyim demrun enlawalen called sum selezih bezi malku mazaf enichilalen malatno so በዚህ መልኩ ሂሳቡን ማስቀመጥ እንችላለን a plus b or a ሲደመር b ምን ይሰጣናል ማለት ነው c ስለዚህ a እና b ምን ብለናቸዋል addends ብለናቸዋል ተደማሪዎች ናቸው ማለት ነው addends c እንደማን ምን ብለናል sum ማለት ነው ስለዚህ እና ቢ የተባሉ ሙሉ ቁጥሮች ቢኖሩን እነዚህ ሁለቱም ሙሉ ቁጥሮች ለመደመር ባለፈው እንደተመለከትነው ይሄ ምልክት የመደመር ምልክት ነው ስለዚህ እነዚህ ሁለት ሙሉ ቁጥሮች እና ቢ ስንደምራቸው ሌላ ሙሉ ቁጥር ይሰጠናል ሲ የተባለ ሶ ሲ ምን ይወክላል
ሰም ነው ኤና ቢ ደግሞ አደንድስ ይባላሉ ማለት ነው ኦኬ ሶ እነዚህ በዚህ ከተመለከተን ይሄን የመደመር ሂሳብ ስሌት ወደ ፕሮፐርቲ ዩኒትስ ፕሮፐርቲ ወይም ደግሞ ይህ የመደመር ሂሳብ ስሌት ባህሪ ወይም ደግሞ መገለጫ ባህሪ የሚባል ነገር አለው ስለዚህ በዚህ መልኩ እንወያያለን ማለት ነው ሶ ፕሮፐርቲስ ኦፍ ፕሮፐርቲስ ኦፍ addition on whole numbers okay so properties of addition on whole numbers ይህ የመደመር የሂሳብ ስሌት የራሱ የሆነ መገለጫ ባህሪ አለው ከሌሎቹ ለምሳሌ ከመቀነስ ከማባዛትና ከማካፈል ማለት ነው እነዚህን ነው የምንመለከተው ሶ የመጀመሪያው ባህሪ ምንድነው ክሎዥር ፕሮፐርቲ ምንለው ነው ክሎዥር ፕሮፐርቲ ምንለው ወይም ደግሞ የእውነተኛነት ባህሪ ማለት ነው የእውነተኛነት ባህሪ ሶ እዚ ጋር ይሄንን ባህሪ ስንረዳ በሚከተለው አጭር እና ግልጽ ቋንቋ ይሆናል ማለት ነው ሶ ይሄ መገለጫ ባህሪ ምንድነው for any two whole numbers ማንኛውም ሁለት ሙሉ ቁጥሮች ቢኖር for any two whole numbers ማናማ የተባሉ a and b የተባሉ ሁለት ሙሉ ቁጥሮች ቢኖርን such that ከዚህ ውስጥ ምን እውነት አለ ማለት ነው if a plus b is equal to c የሚሰጠን ከሆነ ማለት ነው ሁለቱ ሙሉ ቁጥሮች a እና b ቢኖሩን እነዛን ሁለት ሙሉ ቁጥሮች ስንደምራቸው a ሲደምር b ሌላ ቁጥር c ወይም ደግሞ ላይ ከተመለከትንበት መሰረት ሰም c የተባለ ቢሰጠን ምንድነው ማወቅ ያለብን እዚህ ጋር then the number c is whole number the number c is whole number the number c is whole number and it is unique ምን ለማለት ነው እዚህ ጋር ክሎዥር ፕሮፐርቲ ላይ ወይም ደግሞ የእውነተኛነት ባህሪ ላይ ስንመለከተው ይህን የመደመር የሂሳብ ስሌት ሁለት ሙሉ ቁጥሮች ቢኖሩን a እና b የተባሉ እነዚህ ሁለት ሙሉ ቁጥሮችን ስንደምራቸው ሌላ ሙሉ ቁጥር ይሰጠናል ለማለት ነው ይሄ ነው ክሎዥር ፕሮፐርቲ የምንለው ያ ማለት m ሙሉ ቁጥር ነው b ሙሉ ቁጥር ነው ሁለቶቹ ሲደመሩ ሌላ ሙሉ ቁጥር c ይሰጠናል ስለዚህ ይሄ ሁሉ ጊዜ እውነት ነው ያንን ነው ክሎዥር ፕሮፐርቲ የምንለው ሁለተኛው ፕሮፐርቲ የምንለው ደግሞ የሚከተለው ነው ኮሚታቲቭ ፕሮፐርቲ የምንለው ነው ተለዋዋጭነት ባህሪ ማለት ነው ኮሚታቲቭ ፕሮፐርቲ ኦኬ ሶ እዚህ ጋም ኮሚታቲቭ ፕሮፐርቲ ላይ ስንመለከተው ይሄንን የመደመር የሂሳብ ስሌትን ተለዋጭነት ባህሪ ነው ባጭሩ ተለዋጭነት ባህሪ ወይም ኮሚታቲቭ ፕሮፐርቲ የምንለው ተለዋጭነት ባህሪ ያለው ይህ የመደመር የሂሳብ ስሌት ልክ ላይ እንደተረዳ ነው በዚህ መልኩ መረዳት እንችላለን for any two whole numbers ማንኛውም ሁለት ቁጥሮች ሙሉ ቁጥሮች ቢኖርን for any two whole numbers a and b
n b የተባሉ ሁለት ሙሉ ቁጥሮች ቢኖሩን such that then a plus b is equal to b plus a ነው የተለዋዋጭነት ባህሪ የምንለው ማለት ነው። ስለዚህ a ሙሉ ቁጥር ነው b ሙሉ ቁጥር ነው ስንደምራቸው መጀመሪያ ፕሮፐርቲ ላይ እንደተመለከተው ሌላ ሙሉ ቁጥር ይሰጣናል። ያ ደግሞ ክሎዥር ፕሮፐርቲ ብለናል። የእውነተኛነት ባህሪ ማለት ነው። ስለዚህ n ከb ጋር n መጀመሪያ ጽፈን ከb ጋር ብንደምረውና b-ን መጀመሪያ ጽፈን ከa ጋር ብንደምረው የምናገኘው አንድ አይነት ቁጥር ነው። ይሄንን ነው ተለዋጭነት ባህሪ ወይም ኮሙታቲቭ ፕሮፐርቲ የምንለው ማለት ነው። ኮሙታቲቭ ፕሮፐርቲ የምንለው ሶስተኛው ፕሮፐርቲ ሶስተኛው ፕሮፐርቲ ማነው አሶሺየቲቭ ፕሮፐርቲ ምን ለው ነው አሶሺየቲቭ property associative property ወይም ደግሞ የተጣማጅነት ባህሪ የምንለው ማለት ነው። associative property የምንለው okay so እዚህ ጋር ላይ በተመለከትነው መሰረት associative property የራሱ የሆነ መገለጫ ባህሪ አለው። so for any three whole numbers እዚህ ጋር ሶስት ሙሉ ቁጥሮችን ብንወስድ for any three whole numbers a ያለን b ያለን እና c ቢኖርን ማለት ነው። ሶስት ሙሉ ቁጥሮች ቢኖሩን ስለዚህ ምን ማድረግ እንችላለን ማለት ነው። associative property ላይ ዘይን a plus b plus c ቢኖርን ይሄንን ከb እና c ብናጣምር እንደዚህ አድርገን ይሄ ከማ ጋር እኩል ነው ማለት ነው። በሌላ አባባል እንደዚህ ብንጽፈው እኩል ነው a ሲደመር b ሲደመር c ያለን ስለዚህ a እና b ብናጣምራቸው ሁሉ ጊዜ የሚሰጠን ሪዛልት ወይም ደግሞ ውጤት እኩል ነው ወይም ደግሞ አንድ አይነት ነው። ኦኬ ሶ አራተኛው ፕሮፐርቲ የምንለው ዜሮስ ፕሮፐርቲ ወይም ዜሮ ፕሮፐርቲ የምንለው ነው። zero property zero property የዜሮ ባህሪ ማለት ነው። የዜሮ ባህሪ ማለት ነው። ኦኬ እዚህ ስርም ልክ ላይ እንደተመለከትነው ተከታታዮቻችን ምን ማስተዋወስ አለብን እና ይሄ የመደመር ባህሪ ነው። zero አራተኛው ባህሪ ነው ዜሮ ፕሮፐርቲ ምን ነው። ስለዚህ ምንድነው መገለጫ ባህሪው ነው። ስለዚህ for any whole number ማንኛውም ሙሉ ቁጥር ቢኖረን for any whole number for any whole number a የተባለ ማንኛውም whole number ቢኖረን then የሚከተለው እውነት ነው ማለት ነው በዜሮ ፕሮፐርቲ ስር then a ሲደመር 0 ምን ይሰጣናል? a ይሰጣናል ማለት ነው። ወይም ደግሞ 0 ሲደመር a ማን ይሰጣናል? አሁንም a ይሰጣናል። መልካም ሶ ይሄንን የ0 ፕሮፐርቲ በሚለው ስር ከመሰረታዊ ካራክተሮቹ የሂሳብ ስሌቶቹ በመደመር
ስር እንመለከተዋለን ማለት ነው። ሶ ይሄንን ባህሪ ከተመለከተን ሲ አሁን ቀለል ሊያረግልን የሚችል ላይ ተመለከተናቸውን ህጎችና ባህሪዎች ሊያቀልልን ሊያስተምረን በግልጽ ሊያስረዳን ይችላል የምንለውን ኤግዛምፕል እንመልከት ሲ ኤግዛምፕል example okay example achin endezi biyazsen order biyareg endezi biyazsenis add the following whole numbers add the following whole numbers whole numbers የሚከተሉትን ሙሉ ቁጥሮች ደምሩ ነው። ኦኬ የምን ደምራቸው ሙሉ ቁጥሮች እንደዚህ ቢሰጡን 6524 6524 ሲደመር 35 ሲደመር 35 ይሄ እንዴት ነው የምንደምረው ነው? መቼም ካልኩሌተር አውጥተን ወይም ደግሞ የተለያዩ ሳይንቲ የቴክኖሎጂ ውጤቶችን አውጥተን መጠቀም እንደሌለብን ባለሙሉ ርግጠኛ ነኝ። ምክንያቱም ላይ በተማርነው ወይም በአስተዋወስነው ወይም ደግሞ በተረዳነው መልኩ በቀላሉ መደመር እንደምንችል ስላየን ማለት ነው። ስለዚህ እንደ መልሳችን ሊሆን የሚችለው በቀላሉ ምንድነው የመጀመሪያ ስቴፓችን ምንድነው እዚህ ጋር ማስተዋሰን ያለብን first you have to line up the numbers vertically so that the place value corresponds ስለዚህ place valueአቸውን የጠበቀ አድርገን ቁጥሮቻችን እንደምራቸውን ሙሉ ቁጥሮች መደርደር ነው ወይም ደግሞ ማስቀመጥ ነው ማለት ነው። ስለዚህ በዚህ መልኩ በቀላሉ እናስቀምጣቸዋለን ለመደመር እንዲቀልና እንዴት ነው 6524 so እዚ 6524 ስር 4 የአንድ ቤት ነው 2 ደግሞ የ10 ቤት ነው 5 የ100 ቤት ነው 6 የሺ ቤት ነው። ስለዚህ ሁለተኛው የሙሉ ቁጥር የምንደምረው እዚ ቁጥር ላይ 35 ነው። ስለዚህ 5 የአንድ ቤት ናት አንድ ቤት ስር እናስቀምጣታለን 3 ደግሞ የ100 ቤት ናት ስለዚህ 100 ቤት ስር እናስቀምጣለን። በቃ በዚህ መልኩ ደምረን ማስቀመጥ ነው ማለት ነው። ሶ ከዛ በኋላ የኮረስፖንድ የሆኑትን ወይ ደግሞ ታያዥነት ያላቸውን የቁጥር ቤቶችን መደመር ነው ማለት ነው። ስለዚህ በዚህ መልኩ መደመር እንችላለን 4 ሲደመር 5 ስንት ይሰጠናል 4 ሲደመር 5 ስንት ይሰጠናል 9 ኦኬ ከዛ ማን እንደምራለን 2 ሲደመር 3 ሁለት እና 3 እንደምራለን 2 እና 3 ስንደምራችን ይሰጣናል 5 ኦኬ 5 ከማጋር ነው የሚደመረው ኖታች ምንም ቁጥር ስለሌለ ስለዚህ ከዜሮ ጋር እንደምራዋለን ማለት ነው። ልክ ላይ እንደተመለከተው ዜሮ ፕሮፐርቲ ላይ እንደተመለከተው ስለዚህ 5 ሲደመር 0 5 ይሰጣናል ራሱ ቁጥሩን ይሰጣናል። 6ም ሌላ ዲጂት የሺ ቤት ቁጥር ፕሌስ ቫልዩ ወይም ደግሞ የቁጥር ቤት ስለሌለው ከዜሮ ጋር እንደምራዋለን ስለዚህ ራሱ 6 ይሰጣናል። ስለዚህ መልሳችን 6559 ይሆናል ማለት ነው። ኦኬ መልካም ሶ በዚህ መልኩ ሁለተኛውንም ኤግዛምፕል መመልከት እንችላለን። ሁለተኛው ኤግዛምፕላችን ቢ ነው። ቁጥራችን የምንደምራቸው ሙሉ ቁጥሮች ወይም አደንድ ምንላቸው አደንድስ 986000 768 768 ሲደመር 4534 4534 ሶ እነዚህ ላይ በተመለከተው መሰረት አደንድስ ይባላሉ ወይም ተደማሪዎች ናቸው። ሶ እንዴት ነው የምንደምራቸው ባጭሩ ወይም በቀላሉ የቁጥር ቤታቸውን መሰረት በማድረግ መደርደር ነው ማለት ነው። ሶ በዚህ መልኩ ማስቀመጥ እንችላለን 986768
ስለዚህ የመጨረሻው በቀኝ በኩል ያለችው 8 የአንድ ቤት ናት። 6 የ10 ቤት 7 የ100 ቤት ያለ ይከተላል። ስለዚህ ሁለተኛው አደንድ ወይም ደግሞ ተደማሪ ቁጥር የአንድ ቤት ዲጂቱ ማናት? 4 ናት። ስለዚህ 4ን እዚህ ጋር እንጽፋለን። ቀጥሎ ያለው የ10 ቤት ማን ነው? 3 ነው። ቀጥሎ ያለው የ100 ቤት 5 ነው። ቀጥሎ ያለው ማን ነው? 4 የሺ ቤት። ስለዚህ እዚህ ጋር እናስቀምጣታለን ማለት ነው። ስለዚህ 4534 መጣ ማለት ነው። እዚህ ጋር የመደመር ምልክት እናስቀምጣለን። እታች እናሰምርና ከዛ በኋላ ቁልቁል ወርታች ቁጥሮችን እንደምራቸዋለን። ወደታች ምንድነው እናደርገው? ከሁሉ ጊዜ ስንደምር ደግሞ ከየት ነው የምንነሳው? ማስታወስ ያለብን ከቀኝ በኩል ከቀኝ በኩል ነው። ከግራ በኩል መነሳት የለብንም። ስለዚህ ከቀኝ በኩል ተነስተን ላይ አንድ ቤት ማነን 8 አለን። 8 እና 4ን አንድ አይነት የቁጥር ቤቶች ናቸው እንደምራቸዋለን። 8 ሲደመር 4 12 12ን አንጽፈም 2ን እንጽፍና 1ን አንድ አለኝ የሚል የሂሳብ ስሌት እናስቀምጣለን። ስለዚህ 1ን አንድ አለኝ ያለውን የት ላይ እንደምራለን? 6 ላይ 10 ቤት ነው ያለው። ስለዚህ 6 ሲደመር 1 7 7 እና 3 10 10 ሙሉ አንጽፈውም አሁንም 0 እንጽፍና 1 አለኝ እንላለን። 1ን የት ላይ እንደምራለን? 7 ላይ የመቶ ቤት ላይ። ስለዚህ ሁለተኛው ተደማሪ ቁጥር ላይ የመቶ ቤት ማን አለን? 5 ስለዚህ 7 ላይ 1ን ስንደምር 8 8 እና 5 ስንት ይመጣል? 10 3 3 እንጽፋን እንዳለን 1ን የሺ ቤት ላይ 6 ላይ እንደምራለን 7 ይመጣል 7 እና 4 11 1 አለን። አሁንም 1 እና 8 9 9 እና 0 9 ይመጣል ማለት ነው። ሌላ አንድ አለኝ የምንለው ኬሪ ያደረግነው ቁጥር ይዘለም። ስለዚህ 9ን ከ0 ጋር ስንደምረው አሁንም 9 ታች ይመጣል። ሶ ይሄንን ስናነበው 991302 ሶ ድምራችን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ኦኬ ሌላኛው ደግሞ የመጨረሻ ኤግዛምፕላችን ሶስተኛ ኤግዛምፕላችን እነዚህን ቁጥሮች ደምሩ ብንባል ወይም አደንዶች አሉን 7745123 123 ሲደመር 178 እነዚህን እንደምራቸውስ። ስለዚህ በቀላሉ ላይ እንደተረዳ ነው እንዴት ነው እናረጋው? ቁጥሮችን መደርደር ነው በየቁጥር ቤታቸው መሰረት በማድረግ 7,345,123 then ሁለተኛው አደንድ ላይ ወይም ተደማሪ ቁጥር ላይ 8 የአንድ ቤት ነው 7 የ10 ቤት ነው 1 የ100 ቤት ነው በቃ። ስለዚህ ከዛ በኋላ የለንም ቁጥር እነዚህን እንደምራለን። ስለዚህ ሁለተኛው ኤግዛምፕል ላይ እንደተመለከታችሁት 3 እና 8 ስንት ይመጣል? 11 1 እንጽፋን አንድ አለን 1 እና 2 3 3 እና 7 10 0 እንጽፋን አንድ አለን 1 እና 1 2 2 እና 1 3 ኦኬ። ከዚህ በኋላ ሁለተኛው አደንድ ላይ ወይም ተደማሪ ላይ ቁጥሬ ዲጂቶች ያሉንም ስለዚህ ላይ ያሉትን ቁጥሮች ቀጥታ ማውረድ እንችላለን ማለት ነው። 5 አለን 4 አለን 3 አለን 7 ስለዚህ 7,345,301 ድምራችን ይመጣል ማለት ነው። ሶ በዚህ መልኩ ቁጥሮችን ደምረን ማስቀመጥ እንችላለን። መልካም ሶ እነዚህን ኤግዛምፕሎች በደንብ አርጋችሁ ተከታተላችሁ የበለጠ እንድትረዱት ደግሞ ራሳችሁን ቼክ ምታረጉበት የሚከተለውን ኤክሰርሳይዝ ሰጣችኋለሁ ሶ ኤክሰርሳይዝ የመጀመሪያ ኤክሰርሳይዛችን ምንድነው? አይደንቲፋይ ዊች ፕሮፐርቲ አይደንቲፋይ ዊች
property, which property of addition does each of the following show or tell? Okay, የመጀመሪያ A በዚህ ጥያቄ ስር 251 ሲደመር 320 እኩል ይሆናል 320 ሲደመር 251 ሁለተኛው ጥያቄ B 76 ሲደመር 0 76 ሲደመር 0 በቅንፍ ውስጥ ሲደመር 10 አለን equals to 76 ሲደመር 10 ላይ በተማርነው በየተከታተላችሁት ፕሮፐርቲ መሰረት ምን አይነት ፕሮፐርቲ ነው እዚህ ስር የተጠቀምነው የሚለውን አይደንቲፋይ ታረጋላችሁ ወይም ትናገራላችሁ ማለት ነው። C 715 715 ሲደመር 353 በቅንፍ ውስጥ አለ ሲደመር 93 is equal to 715 715 715 ሲደመር 715 ሲደመር በቅንፍ ውስጥ 353 ሲደመር 93 ይሄንንም እንደዛ ተናገራላችሁ። ኦኬ ወደ ሁለተኛው ኤክሰርሳይዝ add the following numbers A 32000 423 ሲደመር 45912 ሁለተኛው 628 ሲደመር 657,857,839 ሌላኛው 89,425 ሲደመር 7,543 ሌላው 5,243,518 ሲደመር 3,519 ኦኬ መጨረሻው 8,519,759 ሲደመር 98 ሰው እነዚህን መደመር ነው ትዛዙ። ስለዚህ ሲደመሩ ደግሞ ቀደም እንዳልኩት የተለያዩ ቴክኖሎጂዎችን ስልክ ለምሳሌ አለ ሞባይል ማለት ነው ወይም ደግሞ ካልኩሌተር ማንኛውንም ሳይንቲፊክ ማቴሪያሎችን እንዳትጠቀሙ ላይ በተማራችሁት በተከታተላችሁት ያደማመር ስርዓት ወይም መንገድ መደመር መቻል አለባችሁ ማለት ነው።
የመጨረሻው ሶስተኛው ኤክሰርሳይዛችን የቃላት ጥያቄ ነው ወይም ወርድ ፕሮብሌም እንለዋለን። ስለዚህ በደንብ ተከታተላችሁ እቺንም ትሰራላችሁ ማለት ነው። a book has 1567 letters on the first page. And 1897 on the second page. Then on the third page. Then what is the total number of ጥያቄው እንደዚህ ነው። What is the total number of the letters on the first 3 pages. Okay, so በዚህ መልኩ ነው ጥያቄውን መሰሩት። ስለዚህ ያው ከላይ በተማርነው መሰረት ባጠናችሁት መሰረት የመደመር የሂሳብ ስሌትን ነው አጠርና ተቀለል ባለመልኩ የተማመር ነው ዛሬ። ስለዚህ እነዚህ ኤክሰርሳይሶች ራይ ከላይ በተከታተላችሁት ትምህርት መሰረት እንደምትሰሩ ባለሙሉ ተስፋ ነኝ። ሶ የዛሬው ለሰናችንን እዚህ ላይ እንጨርሳለን። ይሄንን ትምህርት ለሁሉም እንዲደርስ ታዲያ ዘውትር እንደምታደርጉት ሼርና ላይክ በማድረግ ለወደ ጓደኞቻችሁ እንዲደርስ ማድረግ ዘውትር ተግባራችሁ እንዲሆን መልእክቴ ነው። ስለዚህ በቀጣይ ለሰንስ ከመንገናኝ ድረስ ቻው።